በመንኮራኩር ፈይታችሁ አጥንቱን ደብረ ድራስ ተራራ ላይ ወስዳችሁ ዘሩት። ይህን ሰው አሰቃዩት። ይህ በየትኛው ሰማዕት ላይ የተፈጸመ ግፍ ይመስላችኋል? በፍጥነት ከጥር 18 በፊት ተመልከቱና በረከቱን አውቃችሁ ተካፈሉ። የኢትዮጵያ ገበዟ ታላቁ ሰማዕት መታሰቢያው ነው። በድጋሚ ማን ይመስላችኋል? ሰላም እንዴት አላችሁ? ዴራ ማቲው ቤተሰቦች አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። በጥር 18 በድምቀት የሚከብረው አባት ታላቁ ሰማዕት የኢትዮጵያ ገበዝ ቅዱስ ጊዮርጊስ ነው። ለመሆኑ ወራዊ መታሰቢያው ወር በገባ በ23 ሆኖ ሳለ ለምን በ18 ዓመታዊ በዓል ሆነ? ምንድነው ታሪኩ? በቅድሚያም ስለ ቅዱስ ጊዮርጊስ ይህንን እንበላችሁ። የቅዱስ ጊዮርጊስ አባት አንስታሲዮስ የተባለ መስፍን ነው። እናቱም ቴዎብስተ የተባለች ፍልስጤማዊ ነበረች። የዚህ ቅዱስ አባትም የሞተው በልጅነቱ ስለሆነ ሌላ ደግ ክርስቲያናዊ መስፍን ወስዶ አሳደገው። መስፍኑም በጦር ኃይል አሰለጠነው። 20 ዓመትም በሞላው ጊዜ መስፍኑ የ15 ዓመት ልጁን ሊያጋባውና ሀብቱን ሊያወርሰው ድግስ ደገሰ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጊዮርጊስን ለዚህ አልመረጠውምና የመስፍኑን ነፍስ ወሰደ። ቅዱስ ጊዮርጊስም ሐዘኑን ከጨረሰ በኋላ ወደ ቤሩት አገር ሄደ። በዚያም ደራጎንን ያመልኩና ሴት ልጆቻቸውን ይገብሩለት ነበር። ሰማዕቱም ደራጎኑን በኃይለ መስቀል ድል ነስቶት ገድሎታል። ሕዝቡንም ወደ አምልኮተ እግዚአብሔር መልሷቸዋል። ዕድሜ 20 ዓመት በሞላ ጊዜም ወደ ንጉሡ ዱዲያኖስ ዘንድ የአባቱን ሹመት ሊቀበል ሄደ። ነገር ግን በዚያን ጊዜ ንጉሡ ሕዝቡ ጣዖቱን እንዲያመልኩ ያስገድዳቸው ነበር። ስለዚህም ቅዱስ ጊዮርጊስ እጅግ በማዘኑ ገንዘቡን በሙሉ ለድሆችና ለምስኪኖች በመስጠት ባሮቹንም ነፃ ወጣቸው። ከንጉሥ ዘንድ በመሄድም በፊቱ ቆሞ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። ከንጉሠ ነገሥቱ የቤተ መንግሥት ሎሌነት ይልቅ የዓለም መድን የሆነው የኢየሱስ ክርስቶስ ወታደር መሆንን መርጣል ጊዮርጊስ። ንጉሡ ግን በማባበልና ቃል ኪዳንን በመግባት አምላኩን ክዶ ለጣዖታት እንዲሰዋ ለማድረግ ሞከረ። ብዙ አስጨናቂ ስቃይንም አሰቃየው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ያጸናው፣ ቁስሉንም ያድነው ነበር። ለሶስት ጊዜም እንደሚሞት እርሱም እንደሚያስነሳው በአራተኛው የምስክርን አክሊል እንደሚቀበል ነገረው። በዚህም ጊዜ ቃል ኪዳንም ገባለት። ለሰባት ዓመትም በጽኑ መከራና በስቃይም እንዲሁም በተጋድሎ እንደሚኖር፣ በዚያም ስሙ በዓለም ሁሉ የተገለጠ እንደሚሆን፣ መላእክትም እንደሚያገለግሉትም ነገረው። ቅዱስ ጊዮርጊስ ትእዛዙን ባለመቀበሉ ንጉሥ ዱዲያኖስ እጅግ አዝኖ አትናሲዮስ የሚባል ታላቅ ስራየኛ ካስመጣ በኋላ መርዝን ቀመሞና በጽዋ ሞልቶ ለቅዱስ ጊዮርጊስ እንዲጠጣው ሰጠው። መርዙም በፍጥነት የሚገድል ነበርና ወዲያውኑ የሚሞት መስሎት ነበር። ቅዱስም ጊዮርጊስ ግን ያንን ጽዋ ቢጠጣውም ምንም ጉዳት ሳይደርስበት ቀረ። የእግዚአብሔር ድንቅ ሥራ በመሆኑም ይህን ታምር አይቶ ያ መሰሪ በክብር ባለቤት በጌታ በኢየሱስ አምኖ በሰማዕትነት መሞት ቻለ። ቁጥራቸውም 30,700 ነፍስ የሚሆኑ ሌሎች ብዙዎች ሰዎች ከእርሱ ጋር በሰማዕትነት ሞተው የሕይወት አክሊልን ተቀዳጁ። ከዚህ በኋላ ቅዱስ ጊዮርጊስም በንጉሥ ጁዲያኖስ በሰባ ነገሥታት ፊት በቆመ ጊዜ እነርሱ የተቀመጡባቸው የእንጨት ወንበሮችን ቅዱሱን እንዲበቅሉ እንዲያብቡና እንዲያፈሩ ታደርጋቸው ዘንድ ካንተ እንሻለን አሉት። ቅዱስ ጊዮርጊስም በዚያን ጊዜ ወደ እግዚአብሔር ጸሎትን አደረገ። ወንበሮቹንም እነርሱንም እንዳሉት አደረጋቸው። የአምላክን ድንቅ ሥራና ተአምር አይተው ቁጥር የሌላቸው ብዙ አሕዛብ በጌታችን አመኑ። ነገሥታቱ ግን ከማመን ይልቅ ቅዱሱን በጎድጓዳ ብረት ምጣድ ውስጥ አበሰሉት። አቃጥለውና አሳርረውም ሥጋውንና አጥንቱን ፈጭተው አመድ ካደረጉ በኋላ ከረጅም ተራራ ላይ በተኑት። ሆኖም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነፍሱን ወደ ሥጋው መልሶ ደግሞ አስነሳው። ቅዱስ ጊዮርጊስም ዳግም ተነስቶ ከነገሥታቱ ፊት በመቆም ተመልሶ በክብር ባለቤት በጌታችን ኢየሱስ ስም ሰበከ። በዚያም ጊዜ ቁጥር የሌላቸው አሕዛብ አይተው የእግዚአብሔርን ሥራ አደነቁ። በጌታችንም አምነው በሰማዕትነት ሞቱ። ነገሥታቱም ዳግመኛ ማመን አዳግቷቸው እርሱን ሊፈትኑት ሙታኖችን ብታስነሳ አምላክ እውነተኛ አምላክ እንደሆነ እናውቃለን፣ በእርሱም እናምናለን አሉት። ቅዱሱም
ወደ አምላኩ በመጸለይ ከጉድጓድ ውስጥ ወንዶችና ሴቶችን ቁልማሶችንም ማስነሳላቸው እነርሱም በሚደንቅ ስራው በክብር ባለቤት በጌታችን ስም አስተማሩ የጋነምንም ወሬ ተናገሩ በጥምቀትም ክርስትናን ተቀብለው አረፉ ከአዲያን ነገስታቱ ግን ሙታንን ያስነሳ አይደለም የረቀቁ ሰይጣናትን አሳየህ እንጂ ብለው ተከራከሩት ከዚያም አንዲት ዳሃሴት እንድትጠብቀው አደረጉ እርሷም እንጀራ ለተለመነለት በወጣሽ ጊዜ እግዚአብሔር መልአክ ማዳ ቀረበለት በዚህም ጊዜ የዳሃሴት የቤት መሰሶ ላይ ቅርንጫፉን አብቅሎ ታላቅ ዛፍም ሆነ እርሷም በተመለሰች ጊዜ ቤቷ የተደረገውን ታምራይታ የክርስቲያኖች አምላክ ሰው ተመስሎ ወደኔ መጣለች ቅዱስ ጊዮርጊስ ግን እኔ አምላክ አይደለሁም ያምላክ ባሪያ ነኝ እንጂ አላት እርሷም እንዲህ ብላ ለመነችው ያምላክ አገልጋይ ኮንክ ቸርነት እንድትደርሰኝ ለምንሃለሁ እውር ደንቆሮ ዲዳ ጎባጣ የሆነ ልጅ አለኝና ታድንልኝ ዘንድ እለምንሃለሁ አለችው እርሱም ሴቲቱን ስለጌታችን እምነትም ካስተማራት በኋላ ልጇ ላይ በመስቀል ምልክት ሲያማትብበት አይኑ ማይቻለ በሌላ ቀንም ቅዱሱም እንዲህ አላት እንዲህ ሰማ እንዲናገር እንዲሄድና እንዲያገለግለኝም እኔ ሻለሁ አላት በዚህም ጊዜ ንጉሱ በአገር ውስጥ ሲዘዋወር ከመበለቲቱ ቤት ላይ የበቀለውን ዛፍ አይቶ አደነቀ ስለ እርሷም ሲጠይቅ ቅዱስ ጊዮርጊስ የተቀመጠባት የመበለቷ የቤት ምሰሶ ላይ ዛፍ እንደበቀለ ነገሩት ንጉሱም ይህን በሰማ ጊዜ ተቆጥቶ ከዚያም ወስዶ አስገረፈው በመንኮራኩርም እንዲያበራዩ ሲያደርግ ቅዱሱ ስለሞተ ከከተማ ውጪ ጣሉት ለሶስተኛ ጊዜም ጌታችን ኢየሱስ ክርስቶስ ከሞት አስነሳው ንጉሱም ከሞት እንደተነሳ ሲመለከት ደነገጠ እንዲሁም አደነቀ ዳግመኛም ንጉሱ ቅዱስ ጊዮርጊስን በመሸንገል በመንግስቱ ላይ ምክትል እንደሚያደርገው ዘንድ ቃል ገባለት ቅዱሱ ግን እየዘበተበት ነገ በጠዋት ለአማልክቶች መስዋዕትን አቀርባለሁ አንተም ህዝቡ እንዲሰበሰቡ እዘዝ እኔ ስሰዋ እንዲያዋለው ንጉሱም የተናገረው ነገር እውነት መስሎት የሚሰዋ መስሎት ተደስቶ ወደ ቤተ መንግስቱ ምልፍኝ አስገብቶ አሳደረው ቅዱስ ጊዮርጊስም ለጸሎት በመነሳት የዳዊት መዝሙርን አነበበ በዚህም ጊዜ ንጉስ ዱዲያኖስ ሚስት ንግስት ለእስክንድርያ ሰምታ ቃሉ ደስ ስላሰኛት የሚያነበውንም እንዲተረጉምላት ለመነችው እርሱም እግዚአብሔር ዓለምን ከፈጠረበት ሰው እስከሆነበት ጊዜ ሆነውን ሁሉ አስተማራት ንግስቷም ትምርቱን በልቧ ስለተቀረጸባት በክብር ባለቤት በጌታችን አመነች በማግስቱም አዋጅ ነጋሪ አገሩን በመዞር ቅዱስ ጊዮርጊስ ለአማልክት ሲሰዋ ለማየት ሰው ሁሉ እንዲሰበሰብ ለህዝቡ ተነገረ አዋጁን የሰማች ያቺ ድሃ መበለትም እውነት መስሏት እጅግ እያዘነች እያለቀሰችም ከልጇ ጋር ወጣች ቅዱስ ጊዮርጊስም ባያት ጊዜ ፈገግ ብሎ ልጅሽን በምድር ላይ አኑሪው አላት ከዚያም ልጇን ጠርቶ ወደ አጵሎኒድ ወደ እኔ የሚመጣ ዘንድ በክብር ባለቤት በጌታ ኢየሱስ ስም እዘዘው አለው በዚያን ጊዜም ልጁ ድኖ ቅዱስ ጊዮርጊስ እንዳዘዘው ወደ ጣዖቱ ቦታ ሄዶ አዘዘው በጣዖቱ ያደረ ያርኩስ መንፈስም ከማደሪያው ወጥቶ ቅዱስ ጊዮርጊስ ወደ አለበት መጥቶ እኔ ሰውን ሁሉ የማስት እንጂ አምላክ አይደለሁም ብሎ በህዝቡ ሁሉ ፊት አመነ ቅዱሱም ትውጠው ዘንድ ምድርን አዘዛትና ወዲያውኑ አጠችው ጣዖታቱንም ከአገልጋዮቻቸው ጋር አጠፋቸው ንጉሱም ከወገኖቹ ጋር አፈረ መጽሐፈ ስንክሳር ዞራ ሚያዝያ 23 ላይ ተጽፏል ይህ ታሪክ ንጉሱም እጅጉኑ ተበሳይቶና ተቆጥቶ ንግስቷ ጋር ገባ እርሷም አምላካቸው ጽኑና ኃያል ነውና ክርስቲያኖችን አትጣላቸው አላልኩም ምን አለችው ንጉሱም ይህንንም ሰምቶ በጣም ተቆጣ ቅዱስ ጊዮርጊስ ሚስቱን ወደ ክርስቲያን እንደቀየራትም አወቀ ከዚህም በኋላ ከከተማ ውጪ እንዲጎትቷትና በመጋዝም እንዲሰነጥቋት አዘዘ የሰማዕትነትን አክሊልንም በመንግስተ ሰማያት ተቀበለች ነገስታቱም በዚህ ጊዜ አፍረው ደነገጡ ከዚህ ባሳ አፍረት እንዳያመጣባቸውም ራሱን በሰይፍ እንዲያቆርጠው ንጉስ ዲዲያኖስን መከሩት ንጉሱም ምክራቸውን ሰምቶ የቅዱስ ጊዮርጊስ ራስ እንዲቆረጥ አዘዘ በዚህም ጊዜ ቅዱሱ እጅግ ደስ አለው ጌታችንም እሳትም ከሰማይ አውርዶ ሰባውን ነገስታት እንዲያቃጥላቸው መከራውም ከክርስቲያን ወገን ጸጥ ይል ዘንድ ለመነው ወዲያውም እሳት ወርዶ ሰባውን ነገስታት ከሰራዊታቸው ጋር አቃጠላቸው በዚህም ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለቅዱስ ጊዮርጊስ ተገለጠለትና ብዙ ቃል ኪዳን ሰጠው እንዲህ አለው በምድር መታሰቢያ ለሚያደርግ ሁሉ እኔ ኃጢአቱን ሁሉ ደመስስላለሁ በመከራም ውስጥ ሆኖ በባህርም ሆነ በየብስም ሆነ
وينم دغمو بدوي بسمي ميلمنني اني فتني كما كرو ادنو الله كزيم بوالا ايتاچن بكبرو ده سما يرگه قدوس جورجيس مراسون زنبل ادرگه بسيفم قرطوت بمنگست سماات اكليلاتن تقبل كريستيانوچم سگاونوس دو بلبس تقللو ودا هاغرو لداك وسدوت بوالا بيتا كريستيانم سرتو بوستو انوروت كرسوم قطر يليلاچو بزوي دنقوش تامراتو يتگلطو ودي راماتيو بيتسبوچ نگدي طرا 18 باالوني مناكبربت مكنياتو يينو كاديو نغوس دوديانوس اجيغا سقاقي بونو بزو مكراوچ ياسقايه سوست گزي بيگلوم گيتاچن گن قدوس جورجيسن كموت ياسنساو كاديانن ياسافراچو نبر نغوس دوديانوس يميادرگو بياتا چفروچون በመንኮራኩር ፈይታቹ አጥንቱን ደብረይ ድራስ ተራራ ላይ ወስዳቹ ዝሩት ብሎ አዘዛቸው ጭፍሮቹ የቅዱስ ጊዮርጊስን ስጋ በመንኮራኩር ፈይተው ወስደው በተራራው ላይ ቢረጩት ስጋ አረፈበት ሳር ቀጠሉ ድንጋዩን ጨት ሁሉ ጊዮርጊስ ቅዱሱ ለእግዚአብሔር ጊዮርጊስ ሰማዕቱ ለእግዚአብሔር ይያለ አመስግነዋል አሁንም ጌታችን ለሶስተኛ ጊዜ ከሞት አስነሳውና ስጋውን ፈይተው በተራራው ላይ ስጋውን በትነው ተወደ ንጉስ የሚመለሱት ወታደሮች በመንገድ ቋላቸው ሄዶ ደረሰባቸውና ቆዩን ጠብቁኛላቸው ነርሱ እጅግ ደንግጠው እንዴት እንደሆነ ሲጠይቁት አምላኬ ከሞት አዳነኛላቸው ጭፍሮቹም እጅግ ደንግጠው ከግሩ ስር ወድቀው ይቅርበለን ብለው በአምላኩ እንደሚያምኑ መሰከሩለት ቅዱስ ጊዮርጊስም ከመሬት ላይ ውሃ መንጭቶ በጸሎት ጌታችንን ቢጠይቅ ቅዱስ ዮሐንስ መጥቶ አጥምቋቸዋል ነርሱም በንጉሳቸው ፊት ሄደው ስለ ጌታችን በመመስከር በሰማዕትነት አርፈዋል ሰማቱ ጊዮርጊስ አጽሙ ተቃጥሎ አጥንቱ ተፈይቶ በደብረይ ድራስ ተራራ ላይ ተበተነው በዚች በጥር 18 ለት ላይ ነውና ቤተክርስቲያናችን በታላቅ ድምቀት ታከብራለች አምላካችን እግዚአብሔር ከቅዱስ ጊዮርጊስ በረከት ያሳትፈን የሰማቱ ምረዴት ሁላችን የክርስቲያን ወገኖችን ከስጋና ከነፍስ መከራ ይጠብቀን ለዘላለም አሜን ዋቢያ ደረግነው ማህበረ ቅዱሳን መካነ ድርን ነው።